ልጆች ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጆ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና። ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ ኤልኢዲ መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው ሪሞት አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ። ያላችሁበት ድረስ በነፃ እናደርሳለን። በአንድ ወቅት ፈሮሮ የምትባል ከተማ ነበረች። የተከበበችውም በአንድ ሶስተኛ ጫካና ሌላ ወንዝ ነው። ውቡ ከተማ ነበረ። በአስማታዊ ታሪኮቿም ትታወቃለች። እውነት ነው የምልህ። ወደዚያ ሄጄ ያየሁትን ታውቃለህ? ታላቅዬ ድራገን። ድራገኑን አየኸው? አዎ፣ ማለቴ አይ፣ ግን ድራገን የሚመስል ጥላ አይቻለሁ። እውነት ይሆናል። በፍሮራ ያለው ደን በአስማታዊ ፍጥሮች የተሞላ ነው። አንዳንዶች እንደሚሉት ደኑ ያለው ፍጡር ከተማውን ለመጠበቅ ነው። ግን አንዳንዶች ይህን አይቀበሉም። አባዬ የት ልትሄድ ነው? እዚህ ጠብቀኝ። በደኑ የድራገን ጥላ አይተዋል። ይዤ እናትሽን አስመልሳታለሁ። ግን አባዬ ከእሷ መጥፋት ጋር ላይገናኝ ይችላል። እናቴ በፍጥሮቹ ታምናለች። ይህ ነው የጎዳት። ወደ ውስጥ ግቢ። የአን አባት ጭንቀቱን ተረዳችው። የጌል እናት ከከተማው የጠፋችው ስድስተኛ ሰው ናት። ማንም የሚፈጠረውን አልተረዳም። የጌል አባት ጸጉረ ልውጥን ሁላ አያምንም። እናቱ ግን ተቃራኒ ናት። የፈሮራን ግዛት አንድ ጸጉረ ልውጥ ሲገባ አየች። ራሱንም ባለሰማያዊው ጺም ብሎ ይጠራል። ሰማያዊው ጺም መልካም ይመስላል። ሰውን በመልኩ አታለለ። የፈሮራ ትልቅ ድግስ ስለሚደግስ ብቻ መልካም ሰው ነው ማለት አይደለም። ወደ ፈሮራ ከመጣ ጀምሮ አምስት ሴቶች ጠፍተዋል። የእሱ ሁኔታ ሊጠረጠር ይገባል። ወንዴ ሁላችንንም ይመለከታል። እናገኛቸዋለን። ግን ሰማያዊው ጺም መልካም ሰው ነው። መጥፎ ያለው በጫካው ነው። እንስሳቱ ከኛ የተለያዩ ናቸው። መጥፎ ይሆናሉ። እነሱን ብንፈራ ይሻለናል። ሰው ስለተለየ ብቻ መጥፎ ነው ማለት አይደለም። የአን አባት ያላወቀው ነገር እሷ ራሷ ለየት ያሉ ጓደኞች አሏት። አን ወየው፣ ከተገናኘን ቆየን። ሰላም አን፣ ስለ እናትሽ ወሬ አለ? የለም፣ ሰማያዊውን ጺም በየቦታው ተከታተልኩት፣ ግን ምንም የለም። እናቴን ግን በእርግጠኝነት ሰማያዊው ጺም ወስዷታል። የቤቱን ውስጥ አይቼው ነበረ። የተቆለፈ ክፍል አለው። እንግባ።
يا من دمس راو بيدري أما مهندي يان كيك أنت بلانا قرينا برا من؟ إيه بدنا متاوراو كساعت يان بر تنكوا كوا وداوست لكوا إيش عليك أنت على سو أنكدعونا بمنتاتو دسي لينيال سلام على بيته مدفعت سمي تشالو بطعمي كرتا كان باتتنا لتأيكا جو مدفعت تشالو سلام إمام سبزو سمي تشالو بيتين لما ندس بتسمع ما بزو تجأماري جنقسوش تجسالو يتقول لفبتن كفل لما يت بمقوقات أنت اسمع ماتش فكتاو كان سمعو يوزيم آنن ወደ ቤቱ ወሰዳት እናም አስቆበኛት እናም የክፍሉን ቁልፍ ሁላ ሰጣት ግን የተቆለፈበት አርቶ ነበር ቤቱን በሳምንት እንድታዘጋጅ ይፈልጋለሁ እባበኛ ስለሆንሽ እንደማይከብድሽ አምናለሁ ዝግጅቱ ተጀመረ سروانم بسابات تنیوکن بسکیت آتنا گگنچ. اباتنا گواردنیو چوا بزوگزی ایگو بنیو آتنا برا. بسابات تنیوکنم آن بت آم کنجو سراسر تشان. لیوات آنو سای ستتال کمال لسالو. کر کالالش هولونم کفل اندس ادارگا گجی. گن آستاوشی. ما تشامبيون يا ما تشرشون كفل اندات كبي تزعزين كتعزش بات عام اندمتك اجينا اندمتك قوتي عرقا قطع اللي شانو اشين قري تشاو ان بفراها تشا تنكتا قطعش تماو يوسيم سيهدم ودمد اندهونا بيقاباتم سلعنا توافنش لمانيات لمقبات والسنج سمعوه يوزيم عند راقع وده تقول لفبت كفل قباج اجوا ايتن كده كتم بقول فو برون كفتتشو يا ايتشو منكر تنفاشوان واسدو لجوش لجوش بطي ياكاتشو مسارت ستفلقو تنين ببارون براري هليكوفتر يزن اللو متنال يراسو تارجر ناري موتي هلو የኔ መሰለ ዌብ ኤልኢዲ መብራት ሴንሰርና ብዙ ቴክኖሎጂዎችን ያካተተ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት ይዘዙን ያሉበት እናደርሳለን በ99 ብቻ እናቷና የጠፉት አምስት ሴቶች በተቆለፈው ክፍል በስድስት አልጋ ላይ ነበሩ ሁሉም ልክ ባለ እንቅልፍ ውስጥ ነበሩ አንገን እንደገባች ገመድ ጠለፋት በቀይ ቀለም ውስጥም ገባች ልብሷና ቁልፉም በቀለሙ ተነከረ እናም ቀይ ሆነ ግን ግዳን ሰጣተም እማዬ አውቄ ነበር ያውሬ አስራችኋል ልካኔ የሰማያዊው ጺም ጋሪ ደረሰ ቶሎ ተመልሷል አን ፈጥና አለም የነከውን ልብስ አየረችው ቁልፉንም ለማጠብ ሞከረች ግን አልሆነም አን ቁልፉን ተመልሽልኝ አንተ ተመለስክ ቶሎ ተመለስክ አን ቁልፉ መልሽልኝ እጇ እየተንቀጠቀጠ ቁልፉን መለሰችለት ቁልፉ እጅ እንደሆነ አስተዋለ አንቺም ተቃወምሽኝ አንድ ሌሎቹ ነሽ ለምን ለምን ሁሉንም አሰርካቸው
እናትሽም ይህን ጠይቀኝ ነበረ። የተፈጠረባቸውም አየሽው አይደለ? ማን ይሆንኩ መሰለሽ? አን ጭራቅ ነህ። በትክክል። ከዛም ሰማያዊው ጺም ክንፎቹን ዘረጋ። እኔ ጭራቅ ብቻ አይደለሁም፣ የሰዎችንም ሕይወት ወስዳለሁ። የምፈልገውም የሰባት ሰው ነው። ከዛም ኃያል ጭራቅ ሁንና የአስማቶቹን ፍጥሮችና ሰዎችን እቆጣጠራለሁ። አንቺም ሰባተኛዋ ሰው ነሽ። አሁን ስለመጣሽ ስነ ስርዓቱን አረጋዋለሁ፣ ከዛም እጠነክራለሁ። በዛን ጊዜ የአና አስማታዊ ጓደኞች ተከሰቱ። ቀስ ቀስ አንተ ጭናቅ። ኦሆ አንን ብቻዋን የምንተዋት መሰለ? እያጠበቅንህ ነበረ። ሰማያዊው ጺም ሊያጠቃቸውና ሊያደርቃቸው ሞከረ። ግን አን ሁለት ሳህኖች አንስታ ማጋጨት ጀመረች። እሱም ቦታውን አንጫጫው። አንዴ በደፍሬ በል ኤልቪሶቹን ጥራ። የአስማት ደኑም በአስማት ተሞላ። ኤልቪሶቹም ቢሊ ቦላንና ጓደኞቹን ለመርዳት ሄዱ። ሰማያዊው ጺም በእነዚህ ኃይል አቅም አልነበረው። ተይዞም በአስማት እንዲታሰር ተደረገ። ሰማያዊው ጺም ሲታሰር አስማቱም ጠፋ። የጠፉ ሴቶችም ወደ ቤተሰባቸው ተመለሱ፣ የአንን እናት ጨምሮ። አን ወዴ፣ ሁላችንንም አዳንሽን። አይደለምማ፣ አስማታዊ ፍጥሮች ያለሽ እምነት ሁላችንንም አድኖናል። በጣም ይቅርታ፣ ፍጥሮቹ ጓደኞቻችን እንደሆኑ አላወቅኩም ነበረ። ጭራቁን አምኜው ነበረ። በአምንሽ ይሻለኝ ነበረ። ሁሌም ልክ ነሽ። መጽሐፍን በሽፋኑ መፈረጅ ተገቢ አይደለም። የጠፉ ሴቶችም ሲመለሱ ከተማው አገገመ። ህዝቡም አስማታዊ ፍጥሮቹ ጋር ህብረትን ፈጠረ። እንዴት እንደተሳሳቱም ተረዱ። መልካም የሚመስሉ መጥፎ ነገሮችን አዩ። መጥፎ የሚመስሉ ደግሞ መልካም ነገሮችን አዩ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ድጋፎን ያሳዩን። እናመሰግናለን። ይሄ ነገር አዲስ የታዋቂዎቹ ሚኒያኖች በራሪ መጫወቻ ይዘንሎ ልጆቾንና ቤተሰቦን እንዲህ ሳቅ በሳቅ ልናደርጎ ተዘጋጅተናል። በእጆ በእግሮ በሪሞት ይዝናኑበት። ንቅናቄ የሚከታተል የራሱ ሞሽን ሴንሰር ያለው ከወንድም ከእቶ ቤተሰብ ጓደኛው ጋር ይጫወቱ። የራሱ ቻርጀርና ሪሞት ያለው ይዘዙንና ለረዥም ጊዜ ይጫወቱበት። ዋጋው ተመጣጣኝ በ999 ብር ብቻ። ይደውሉ፣ ያሉበት እናረጋግጥ። የእርሶን ቤተሰብ እንዲህ ሳቅ በሳቅ ይሆናል።